ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የምሽቱ የወቅታዊ ዜና ክፍለ ጊዜያችን አሁን ይጀምራል። እንደተለመደው አበይትና ዋና ዋና ዜናዎች አብራችሁ እናንድ ሰዓት ያህል ትቆያላችሁ። ሰፋ ያለ ፕሮግራም ነው፣ ተከታተሉ። በቅድሚያ የ2022 ዓ.ም ብሔራዊ ምርጫ ቅስቀሳ ቀጥሏል። ፓርቲዎች የተወዳዳሪዎቻቸው ስም ዝርዝር እስከ መስከረም 15 ቀን ለማቅረብ በመሯሯጥ ላይ ናቸው። በአረብ ከተሞችና መንደሮች የሚፈጸሙት ግድያዎች አሳሳቢ የሆኑ ነው። በኢትዮጵያ ሰሜናዊ ክፍል የሚደረገው ውጊያ ቀጥሏል። ይህ በዚህ እንዳለ በኢትዮጵያና በመላው ዓለም የሚገኙ ኢትዮጵያውያን አዲሱን 2015 ዓ.ም ለመቀበል እየተዘጋጁ ነው። እስራኤል የኢትዮጵያ ኤምባሲም የፊታችን አርብ ከጠዋቱ 10 ሰዓት በኤምባሲው አዲሱን ዓመት በማስመልከት ልዩ ስነስርዓት ያዘጋጃል። ጭማሪ ማብራሪያ ጋቢ ወርቁ አሁንም በኢየሩሳሌም ነው የሚገኘው። ጋቢ ጤና ይስጥልኝ በድጋሚ ከቀጠር በኋላ ተነስትን ፋሲል ኢየሩሳሌም እንዴት ነው? ኢየሩሳሌም በጣም ጥሩ ነው። አሁን ያለው በጣም በርካታ ሰው ወደዚህ እየገባ ይገኛል። የት? አሁንም እዛው የፈረሰው ቤተ መቅደስ አካባቢ ነው ያላችሁት? አዎ፣ ከዚያው ነው። ኮተላ ማረቢ ነው አሁንም ያለ ነው። ትንሽ ወጣ ብዬ ነው አሁን ማነጋግርህ። ከዚያ በጣም ከፍተኛ የሰው ብዛትም አለ። እንደገናም ደግሞ ለመነጋገርም ለመሰማማት እዚያ ላይ በጣም ስለሚከብድ አሁን ትንሽ ወጣ ብያለሁ ከዚያ። ኦኬ፣ እሺ። ጋቢ፣ ያው ትኩረት የምናደርገው በመግቢያችን ላይ እንደገለጽኩት በአረቦች መንደሮችና ከተሞች አካባቢ የሚፈጸመውን ግድያና ብጥብጥ በማስመልከት ነው። አንድ ቅድም እንደገለጽከው የቂም በቀል ሁኔታ፣ ደም የመመለስ ሁኔታ፣ በአማርኛችን ደም መመለስ ነው የሚባለው፣ ያለውን ተጨባጭ ሁኔታ እንግዲህ ፋሲን፣ አሁን ያለው ሁኔታ በተለይ በአረብ ማህበረሰብ በኩል እነሱ እንደሚሉት ከሆነ ከፍተኛ ስጋት እንዳላቸው እና በየጊዜው ዋስትና ለህይወታቸው እንደሌለ እየተናገሩ ያለበት ሁኔታ ነው ያለ። ከፍተኛ ግድያ በየጊዜው አለ፣ ወከብ አለ። እንዲሁ ምሽት ብቻ ሳይሆን ቀደም ወደ ምሽት አካባቢ ነበር ጥይት ሲተኮስ የነበር። አሁን በቀንም ራሱ ጥይት እየተተኮሰ የጥይት ሩምታው ይሰማል። ፖሊስ የት ሄደ? ፖሊስ ሰርቻለሁ፣ አስተካክያለሁ፣ እየተከታተልኩ ነው የሚለው አይደል እንዴ? እንግዲህ በወረቀት ላይ የሚስተካከለው እና በተግባር የሚስተካከለው ለየት ይላል። ምክንያቱም ምናልባት እየተዘጋጁ ሊሆን ይችላል። ግን ትልቁ ችግር ምን መሰለህ ፋሲን፣ አሁን በተግባር ወደ አረብ ሰፈሮች ለመግባትና ህገወጥ የሆኑ መሳሪያዎችን የመሰብሰብና እንዲሁም ደግሞ ህገወጥ መሳሪያ የሚይዙትን ወንጀለኞች እነሱንም ለመያዝና ወደ ፍርድ ቤት ለማቅረብ ፍርድ ቤቱም ደግሞ ይህንን ተቀብሎ የሚያስፈልገውና ተመጣጣኝ የሆነ ሌሎችም ደግሞ ያን አይተው እንዲማሩ የሚያደርግ ቅጣት እስካሁን ድረስ እየሰጠ አይደለም። ስለዚህ አሁን ያለው ሁኔታ ሁሉም ያው በቃል ይናገራሉ፣ በቃል የሚያደርጉትን በሙሉ ይናገራሉ። ግድያው ግን እንደቀጠለ ነው። አሁንም ፖሊስ ወደ አረብ ሰፈሮች ለመግባት ከፍተኛ ኃይል ይዞ ነው የሚገባ። ምክንያቱም አንድ ሁለት ፖሊሱ ነው እንግዲህ። ቆይ ለተመልካቾቻችን ጋቢ፣ ይቅርታ ግልጽ ለማድረግ አንተ በመተንተን ላይ የምትገኘው በእስራኤል ህጋዊ ክልል ውስጥ ባይ በይሁዳና ሰማሪያ አይደለም፣ በአዛ አይደለም፣ በእስራኤል ህጋዊ ክልል ውስጥ የእስራኤል ዜጎች በሆኑ አረቦች ከተሞችና መንደሮች፣ እንዳውም በጋራ ከይሁዳውያን ጋር የሚኖሩባቸው ከተሞች አሉ። ይህ ሁሉ ችግር የሚፈጸመው በትክክል ይህ እኮ ነው ዋናው ትልቁ አጠያቂ ያደረገው እኮ ምንድን ነው? እንዲሁም ከእስራኤል በይሁዳና ሰማሪያ ያሉት ራሳቸውንም የሚከላከሉ አብዛኛው ከዚያ ብዙ እርስ በርስ ግድያ የለም። አሁን እኮ ያለው ምንድን ነው በእስራኤል ሀገር ያለው አንደኛ የእስራኤል የደህንነት አባላት ወይም ደግሞ የጸጥታ ኃይሎች እነሱ በዚህ ላይ ደህና ስራ እየሰሩ አይደለም፣ አሁን እንደሚታየው ከሆነ ምክንያቱም ግድያውን ለማስቆም በአገሪቱ ድንበር ሉዓላዊነት ውስጥ ያሉ ከተሞች በሙሉ የእስራኤል ከተሞች ናቸው። ሁሉም የእስራኤል ዜጎች ናቸው። ግን ይህንን ለመቆጣጠርና ይህንን ግድያ ለማስቆም የሚሰራው ስራ በቂ አይደለም። አሁን ባለው ሁኔታ በየጊዜው የደም መመላለስና ቂም በቀል መወጣጣት፣ ሌላም ደግሞ በህገወጥ በሆነ እንቅስቃሴ በንግድም ይሁን በተለያዩ ሁኔታዎች
በየጊዜው የመጣላትና የመገዳደል ሁኔታ አለ። እዚህ ላይ ጥያቄ አለኝ። ለምሳሌ ኢትዮጵያ ያው ሁላችን እንደምናውቀው ደም ከተመለሰ በኋላ ይሸፈታል፣ በረሃ ይወረዳል። እዚህ የት ሄዳሉ? ከተሞች አይደሉ እንደ እስራኤል ውስጥ ያሉት? እንግዲህ ፋሲል የወለ የውሳኔ ጉዳይ ነው። ከወሰኑና በአጠቃላይ ይህንን ወደ ከሰላሳ ሺህ በላይ የሚሆን ህገወጥ መሳሪያ በአረብ ሰፈር እየተዘዋወረ ያለበት ሁኔታ ነው ያለ። ይህንን ለመሰብሰብና በአጠቃላይ ወንጀለኞችን ለመያዝ ከተፈለገ ይህ ተራ ፖሊስ አይበቃም፣ አይሆንም፣ አያደርገውም። እነሱም ራሳቸው ፍርሃት አለባቸው በዚህ ላይ ማለት ነው። ግን መደረግ ያለበት ግን ልክ በይሁዳና ሰማሪያ አንዳንዴ ሽብርተኞችን ለመያዝ እንደሚደረገው ይህንን በተቀናጀ ሁኔታ ህገወጦችን ህገወጥ መሳሪያን ለመሰብሰብ እና በአጠቃላይ በሀገሪቱ በአረብ ሰፈሮችና በአረብ ከተሞች ጸጥታ እንዲሰፍን የማድረግ ስራ ካልተሰራ አሁንም ስራው እንደሚታየው ከሆነ ግድያው ይቀጥላል፣ ስርዓት አልበኝነት ይቀጥላል። ከዚያም በኋላ ወደ ይሁዳውያን ሰፈርና ከተሞችም ሊዘዋወር ሊዛመት ይችላል። ባለፈው አመት ተኩል እንደዚህ አካባቢ የነበረውን አይተናል። ያኔም በአረብ ይሁዳውያንና አረቦች በሚኖሩበት አካባቢ ምን አይነት ውከትና ትልቅ ችግር እንደነበረ ሁላችንም አይተናል። ያ ወደ ሌላም ከተማ ሊስፋፋ ይችላል። በዚህ ላይ ፖሊስ መስራት ያለበት ፖሊስ ራሱ ብቻውን የሚያደርገው ስራ አይደለም። ሌሎችም የጸጥታ ኃይል በአንድ ላይ በመዋሃድ ይህንን ችግር መቅረፍ አለባቸው። ጋዴ ለጊዜው አመሰግናለሁ። ዘግየት ብለን በትንተና ላይ እንገናኛለን። በጣም አመሰግናለሁ። ወደ ሌሎች ዜናዎች አልፋለሁኝ። ተመልካቾቻችን፣ የቀድሞ ጠቅላይ ሚኒስትር የሊኩድ ፓርቲ ሊቀመንበር የፍርድ ችሎት በዛሬው ዕለት ታድሷል። የቀድሞ ጠቅላይ ሚኒስትር ያው ቢንያሚን ነታንያሁ ናቸው። በኢየሩሳሌም በደረሰው የመኪና አደጋ 3 ሰዎች እንደቆሰሉ ተገለጸ። የእስራኤል የጸጥታ ጥበቃ ኃይሎች በቴል አቪቭ የሽብር ፈጠራ ድርጊት የፈጸመውን ፍልስጤማዊ በዲዚንጎፍ አካባቢ ነው እንደምታስታውሱት መኖሪያ ቤት አፍርሰዋል። በዚህ ምክንያት የተኩስ ልውውጥ ተደርጎ እንደነበር ታውቋል። በጀኒን ከተማ ደግሞ ያው በይሁዳና ሰማርያ ቀበሌ ነው አንድ ሽብር ፈጣሪ ተገሏል። በእስራኤል የእቃዎች ዋጋ ቢንርም ዜጎች መሸመታቸውን ያለማቋረጣቸው ተነገረ። ግዢው በሰፊው የሚካሄደው በኢንተርኔት ድረገጾች እንደሆነም ታውቋል። የውጭ ሀገር ዜና ተመልካቾቻችን፣ ሩሲያ የመሳሪያ እጥረት ስላለባት ልብ በሉ፣ የሚገርም ዜና ነው ስላለባት ከሰሜን ኮሪያ ሚሳይሎችን እየገዛች እንደሆነ ተገለጸ። በእስራኤልና በሊባኖስ መካከል ያለውን የባህር ድንበር ውዝግብ የፈረንሳይ ነዳጅ ኩባንያ በአስታራቂነት እንደሚፈታው የሊባኖሱ ፕሬዚደንት ተናገሩ። ተመልካቾቻችን አበይትና ዋና ዋና ዜናዎቻችን እዚህ ላይ ይፈጸማሉ። የምናደርገው አሁን ማስታወቂያ መውጣትና ከዛ ስንመለስ ደግሞ ውይይት ይኖረናል። አብራችሁን ቆዩ። ማስታወቂያ ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ዛሬ ደግሞ ልዩ እንግዳለን። ብዙ ጊዜ ቆየት ብሏል ካነጋገር ነው የህግ ጠበቃ አቢቢተው። ሁለት አጀንዳዎችን እንደ ጊዜያችን ሁኔታ ለማነጋገር እንሞክራል። የመጀመሪያው በህግ በኩል የቤተሰብን ኃላፊነት ባለትዳር ባለመግባባት በሚፈጠርበት ጊዜ በህግ በኩል ያለውን ተጨባጭ ሁኔታ የልጆችን የመሳሰሉትን ነገር በሰባችን በጣም አሳሳቢ ሆኗል እያለ አብይ እየጠቆመን ነው። እስቲ ለማብራራት ይሞክራል። ጤና ይስጥልኝ አብይ። ጤና ይስጥልኝ ፋሲል፣ እንዲሁም ተመልካቾቻችን። እንግዲህ እንደገለጽክልኝና ውይይት እንድናደርግ ይገፋፋኝ ችግር አለ። ህጉ ስነ ስርዓቱ በሚገባ አይታወቅም በህብረተሰባችን ዘንድ ብለኸኛል። አዎ፣ በአንዳንድ በኩል በምናይበት ጊዜ በዚህ በህግ ዙሪያ በቤተሰብ ጉዳይ ብዙ የተለወጡ ነገሮች አሉ። ይህም እንግዲህ በሀገራችን ህግና ድንብ መሰረት የራባኑት ህግ አለ፣ ፍርድ ቤቶች አሉ፣ የቤተሰብ ጉዳይ ፍርድ ቤት አለ። ይሁድ የሆነ በሙሉ መፋታት ቢችለው በራባኑት ህግና ደንብ ነው። ስለዚህ በሚኖርበት አካባቢ ሄዶ ለመፋታት የሚፈልግ በአሁኑ ወቅት ራባኑትም ሆነ የሲቪል ፍርድ ቤት ዘሎ መግባት አይቻልም። አስቀድሞ ጉዳዩን ገልጾ ያቀርባል። እዚያ በኋላ ጠርቶ ያነጋግሩታል። እንደ ማህበራዊ ጉዳይ ያሉ ሰራተኞች 60 ቀን በኋላ ሰዎች ያለ ጉዳዮች ተጠርተው ተጠይቀው ነገሩ ማይስማማ ከሆነ ወደ
ፍርድ ቤቱ እንዲገቡ ይፈቀዳል ማለት ነው። ስለዚህ በቤድን ራባኒ ክስ የሚያቀርብ ሴትም ሆነ ወንድ፣ በተለይ ለሴቶች ነው ምክሬ፣ ፍች ብላችሁ በምትወዱበት ጊዜ ቤድን ራባኒ ቀጥታ ያለው ኃላፊነት ስለ ፍች ጉዳይ ነው። ግን ባልና ሚስት ወደው ጉዳያችን የልጅ ማሳደጊያም የንብረት ክፍያም የፍች ጉዳይም በራባኖች ይፈጸምልን ብለው ከፈረሙ ምንም ችግር የለም፣ ቤቲን ይቀበላል። ቆይ ከፍቺ በተጨማሪም ሌሎች አስፈላጊ ነገሮችን እንዳልከው መዞኖት በዕብራይስጥ ያው ለልጆች የሚከፈለው ክፍያ የንብረት መከፋፈል ሁሉ ቤዲኑ ማለትም ፍርድ ቤቱ የራባኖት ፍርድ ቤት ሊቀበለው ይችላል ነው የምትለኝ? ወደው ባልና ሚስት ከተስማሙ ሁለቱም ተስማሙ። ግን እዚህ ላይ ጥንቃቄ ማድረግ ያለበት ሴት ልጅ ወደ ራባኖት ባልየው ሂዶ ክስ ታቀረበ ማረጋገጥ ያለባት ፍች ብቻ ነው። ስለዚህ እስከ ፍቹ ድረስ የልጆችን ማሳደጊያና የንብረት ክፍያ በቤተሰብ ጉዳይ ፍርድ ቤት ምሽፋ የምንለው በዚያ በኩል ነው መፈጽም ብላ ማለት እንበል። ባልየው ለምሳሌ መጀመሪያ ሄዶ አጭር ጥያቄ ነው ሄዶ በቤዲን ራባኔ ወይም በሃይማኖታዊ ፍርድ ቤት መፋታት ፈልጋለሁ ብሎ ሀሳብ ቢያቀርብ ከመፋታት በስተቀር አሁን ሴትዮዋ ካልተስማማች በሌሎች ጉዳዮች መግባት አይችልም ነው የምትለኝ? ፍርድ ቤቱ ቤዲን መግባት አይችልም፣ ኃላፊነቱ የቤተሰብ ጉዳይ ፍርድ ቤት ይሆናል ማለት ነው። ኦኬ። እና በዚያ ላይ ጥንቃቄ ቢያደርጉ በጣም ምን ያህል ለምንድን ነው ጥንቃቄ ቢያደርጉ የሚባለው? ለምን መሰለህ፣ ቤድን ራባኒ ብዙውን ጊዜ በህጉ የሚያደላው ለወንዶች ነው። በንብረት ክፍያ በልጆች ማዞኖት ላይ እንትን አይልም። ለምሳሌ ማዞኖት የሚከፈለው ለሴትዮዋ ወይም ለባልዮ ሳይሆን ለልጆች ነው። ስለዚህ ልጆች ወላጆች ከተፈቱ በኋላ ከፈለጉ መካሪ ካገኙ ልጆች እናትንም አባትንም ማዞኖት በህጉ መሰረት ይከፈለን ብለው መክሰስ ስለሚችሉ በቤተሰብ ጉዳይ ቢታይ የበለጠ ውጤት ይኖራል። በተለይ የንብረት ክፍያን ብዙ ጊዜ የሰሩ ሰዎች ከሆኑ የጡረታ መብት አለ፣ ቁባት ገሜል ምናምን የሚባለው ሁሉ ስላለ እና የቤት ክፍያም ስላለ ይሄ ጉዳይ በቤተሰብ ጉዳይ ቢፈጸም ሁለቱንም በደንብ እኩል ሊያያቸው ይችላል። እዚህ ላይ የህግ ጠበቃ አቢ፣ አንተ እንደምትለኝ ከሆነ የማዞኖት ወይም የመኖሪያ ክፍያ የሚከፈለው በህጉ መሰረት ለልጆች ብቻ ነው ነው የምትለኝ? ሚስት ለምሳሌ ልጆችን ከያዘች ወይም ባል ልጆችን ከያዘ ሌላ መብት የላቸው ማለት ነው? የመቀበል ተጨማሪ መቀበል መብት የላቸውም? ሊኖራቸው ይችላል። ግን ማዞኖት የሚለው የልጆች ነው እንጂ የባል ወይም የሚስት አይደለም፣ እና ለልጆች ብቻ ነው። አሁን ማዞኖት ወይም የልጆች የሚሰጠው ክፍያ እስከ 18 ነው። አንዳንዶቹ ደግሞ ውትድርናም ከሄደ እስከ 21 ዓመትም ይቀጥላል የሚሉም አሉ። ህጉ የሚለው እስከ 18 ሙሉ ክፍያ መሆን አለበት። ትምህርታቸውን እስከሚጨርሱ ወይም ውትድርና እስከሚጨርሱ ድረስ ከሚከፈለው የልጅ ማሳደጊያ 1/3 ይከፍላሉ ማለት ነው። 18 ከሞላቸው በኋላ ትምህርት እስከሚጨርሱ፣ ወታደር እስከሚጨርሱ 1/3 ክፍያ ይሆናል። ለምሳሌ አንድ ሰው ለአንድ 900 ሸቀል ሲከፍል ከቆየ ትምህርት እስከሚጨርስ 18 ጨርሶ ወይም ወታደር እስከሚጨርስ በየወሩ 300 ሸቀል ይጨምራል ማለት ነው፣ ይከፍላል። እዚህ ላይ ዛሬ በዚሁ ላይ በዚሁ ርዕስ ላይ ትኩረት እንድናደርግ ስለፈለግ ነው። የሚቀጥለው ሳምንት ሁለተኛውን አጀንዳችንን ስለ ፒኑይ ቢኑይ ወይም ትካትሹ ቲሮኒት ወይም ስለ ቤቶች ግንባታ የሚቀጥለው ሳምንት ሙሉ ጊዜ ሰጥቼ እንነጋገራለን። እዚሁ ላይ ስንመለስ የቤተሰብን ጉዳይ በማስመልከት ለምሳሌ ያል ከሚያጋጥሙህ የተለያዩ ችግሮች ያው ስም ሳጠራ አንድ ምሳሌ ብሰጠን ተመልካቾቻችን ቢረዱትና እንደው ቢገነዘቡት ይችላሉ የምትለው ምሳሌ ይኖርሃል? በአሁኑ ወቅት በየአገሩ በዓለም አቀፍ ዙሪያ ነው የቤተሰብ ጉዳይ ፍርድ ቤት ነገሩን እያሻሻለ ነው የሚሄደው። ስለዚህ በእኛ አስተሳሰብ በህብረተሰባችን ወንድና ሴት አብረው ሲኖሩ እስካልተጋቡ ድረስ ንብረት የሚገባበት ነገር የሚል በቃል የሚነገር ነገር አለ። አንዲት ሴት ብቻዋን ቤት ገዝታ ወይም ከባሏ ጋር ተፋታ ድርሻውን ከፍላ ቤቱን የያዘች ከሆነች መቼም ሰው ሆኖ ብቻው መቀመጥ አይቻልም እና ወንድ የምታስገባ ከሆነ
ወንድ ከማስገባቷ በፊት ሉምታም ይባለው ምን ይለኝ የሚለው ቀርቶ እስከማሞን ይባላል ማለት ነው። አስቀድማ አዎ እስከማሞን አስቀድማ ምንድን ነው የምታደርገው? መፈጸም አለባት ከህግ ተበካህዳ። እኔ እስካሁን ድረስ ያፈራሁት ያለኝ በስሜ የተመዘገበ ቤት አለኝ፣ የጦረታ ገንዘብ አለኝ፣ በባንክ የተዘጋ ገንዘብ አለኝ። ይሄ በምንም ታምር የእኔ ነው አይደርስበትም፣ የእሱም ካለ የራሱ ነው በማለት ሁለቱ ተስማምተው ይፈርማሉ። ፍርድ ቤት ይቀርባል። በወር ውስጥ ዳኛው ጠርቶ ይጠይቃቸዋል። ይህን ውል የፈረማችሁ ተወዳችሁ ነው? ያለምንም ማስገደጃ ነው? እንደዚያ ብለው መፈረም አለባቸው። እንደዚያ ካልሆነ ሲወጣ ሲገባ አብሯት እየኖረ ሲወጣ ሲገባ ጎረቤት ጋ ከሆነ አንዳንዴ ለቤቱ ግዥ የሚያደርግ ከሆነ ቤቱን አብሮ የሚያስተዳድር ከሆነ ወይም በሂሳብ ባንክ አብሮ ተገናኝተው ከሆነ ከአመት ከሁለት አመት በኋላ ወደደችም ጠላችም ቤቱ አምሳዎች ሰውየው ይካፈልበታል። ይሄን እያደረጉ እንግዲህ የመጣ ነው ህግ ያለበት ሁሉምታ ያለበት ባህል ያለበት ምን ይሉኝ ያለበት ሀገር ነበረ። እዚህ ግን ብልጭሮቹ ነገር አጥቅቶን ሁሉ ነገር ለእኔ የሚለው እየበዛ ነው። ስለዚህ አንዳንድ ብልጣብልጤኛ ወንዶች ቤታቸው ቁጭ ሉና ባለ የተፋቱ ከሆነ ወይም እንዳጤ ከሆኑ ማናት ጥሩ ልጅ ያላት፣ ማናት ጥሩ ቤት ያላት፣ ንብረት ያላት እስከዚህ ድረስ በጣም ይገርመሃል። በጣም ብዙ ሰዎች አሉ እንደዚህ እና ወዱ ከመጀመሪያው ጀምረው ሂሳብ አድርገው ጓደኝነት ወይም ፍቅር ጓደኝነት የሚይዙአሉ ማለት ነው ለመካፈል ንብረት ለመውሰድ። አንዳንዶቹ እስከማሞን አርጎ ስለሚገቡ ከዚህ ነፃ ናቸው። አንዳንዶቹ ግን እንደዚህ ብለው ሳ ምን ይለኝ ሉምታ ምናምን ዱን ነው ይገባሉ። ገቡ በኋላ ጠብ ሊመጣ ይችላል። ጠብ ከመጣ አስመስክሮ ቤቱን አምሳውን እጅ ይወስድባታል። ምንም ሌላ አማራጭ የለም። እንዲያውም ይገርምህ እንደዚህ ተዋውቀው በሱዳን ሀገር መጥተው ማውቃቸው ልጆች ይዘው መጥተው ማሽካንታ ተቀብለው ቤት ገዝተው ጓደኛ ይዘው አንድ አመት ሁለት አመት እንደቆዩ የሞቱ ሰዎች አሉ። ሲሞቱ ልጆቻቸው በል እንግዲህ እናቴ ሞታለች እና ወጣልኝ ሲሉ እንዲህ አንተ ነው የምትወጣ እንጂ ያልወጣም ብለው ፍርድ ቤት ሄደው ያ ምንም ነገር ያልከፈለ ያላሳደገ ሰውዬ 75ቱን እጅ የወሰደበትና ሁኔታ አለ ማለት ነው። ይሄ በጣም የሚያሳዝን ነገር ነው። ሌላው ደግሞ ባልና ሚስት በአንድ ላይ ሲኖሩ ያላቸው ንብረት 50-50 ነው። አንዱ ከሄደ 25% ተጨምሮ በህይወት ያለው 75% ይቀበላል። 25% በየልጆች ይከፈላል ማለት ነው። ስለዚህ ይሄንም በሚመለከት አንዳንድ ጭቅጭቆች እናያለን። ምናልባት ሌላ ጊዜ ሰፋ አድርገን ልናየው እንችላል። ጊዜ እንሰጠህ ሌላ ጊዜ ሰፋ በማድረግ እንዳሁኑ ምሳሌ እንደሰጠህን በምሳሌ ነው ሰው መገንዘብ የሚችለው እነዚህን ችግሮች መቋቋም እንዲችል እናነጋግርሃለን። ለዛሬው በጣም አመሰግናለሁ አቢ። የሚቀጥለው ሳምንት ያንን የቤቶችን ጉዳይ በማስመልከት ሰፋ ባለ ሁኔታ እንወያያለን። በጣም አመሰግናለሁ። እሺ፣ እኔም አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን፣ ማስታወቂያ ስንመለስ እንግዲህ ወደ ፖለቲካ ነው የምናልፈው። አቶ ሽሎሙና አቶ ጋቢ ይጠብቁናል። ከዛ በፊት ግን ሻሃር ሞላ የአዲስ ገቢዎች ጉዳይ ሚኒስትር ፕኒና ተመኑ ሸቴም አማካሪ እንደዚሁ እናነጋግረዋለን። አሁን ግን ማስታወቂያ። ክቡራትና ክቡራን ተመልካቾቻችን ከማስታወቂያ ተመልሰናል። የምርጫ ወቅት እየተቃረበ ነው። የ2022 ዓ.ም ብሔራዊ ምርጫ ዛሬ ደግሞ ከአዲስ ገቢዎች ሚኒስትር ጽህፈት ቤት ከሚኒስትሯ ከወይዘሮ ፕኒና ተመኑ ሸቴ ጽህፈት ቤት ሻሃር ሞላን አማካሪዋን ጋብዘናል። እንግዲህ መስሪያ ቤቱ የሚሰራቸውን አንዳንድ እንቅስቃሴዎች የመጀመሪያ ክፍል ውይይት ነው እናደርገው፣ ወደፊትም እንጋብዛለን። በአጠቃላይ ሁኔታ በአሁኑ ወቅት ትኩረት በአሁኑ ወቅት ሳይሆን መስሪያ ቤቱን ከተረከባችሁ በኋላ ትኩረት ያደረጋችሁበት ርዕስ ምንድን ነው? መጀመሪያ ላይ ሰላም ፋሲል፣ ሰላም ላይ አድማጮቻችን ለሁላችሁ በሙሉ ከቤት ላላችሁት። አሁን የጠየቀው ጥሩ ጥያቄ ነው። ሚኒስትሯ ተስራ ተጀመረች ድክታ እስከ ዛሬ መጀመሪያ ባለችበት ቢሮ ብዙ ስራ ተደርጓል። በዚህ ሁለት ዓመት ውስጥ ከ80 ሺህ የበለጠ ህብረተሰብ እዚች ሀገር ገብቷል። በአጠቃላይ ከዚህም ከ80 ሺሁም በእነዚህ ሁለት ዓመት ውስጥ 5000 የኛ ህብረተሰብ ናቸው
አሁን ደግሞ ገባብዬ በሁለት አመት ውስጥ 5000 አካባቢ ገብቷል። የኛ 5500 ይሄ የኛ ህብረተሰቦች አሁን እንግዲህ እየጨረስን ነው ማለት ነው። ኦኬ። ይሄም የሆነ በሚኒስትሯ ትግል ነው። ከ12000 አመት የበለጠ ከእሷ ከ2017 ደክቶ አሁን እሷ ስትመጣ ጠቅላላ 2000 አይሆንም የመጣ እና ከበጣሽ ደክታ ይሄ በዚህ ላይ በስልጣን ዘመን 5500 መጥቷል። አሁን ከገባሽ ደክታ ማለት ነው በዚህ ይሄን ቢሮ ተጠቀበልሽ ደክታ ስለዛረ 5000 ህብረተሰቦቻችን መጥቷል። ግን ይሄ ብቻ አይደለም፣ በስራ ብቻ ሳይሆን ለኛ ለህብረተሰባችን ብዙ ስራ ይሰራል። ግን አንዳንዴ ወይም ደግሞ እሷ አርግ ያለው ለማድረግ ፍላጎት የሌላት የሆነ ነው እንጂ ትንሽ ለጠቀስላችሁ ፈልጋለሁ። አንደኛ ያው እንዳልነው ለሚመጡት ወገኖቻችን ኢትዮጵያ ላሉት አዲስ ውሳኔ ተደርጎ 173 የሚባል ያውም እና 570 ሚሊዮን ሸቀል ባጀት ተዘጋጅቶ መንገድ እየተካሄደ ነው፣ ለወደፊቱም ይቀጥላል። ከዚህ ላይ ደግሞ የመንግስት ኮሚቴ ካምፔን ያሉ እስከዛሬ የኛ ህብረተሰብ አንድ ሰው ብቻ ነበር እስከ 2017 እስከዛሬ የማንም የኛ ከዛ አብሮ ተሳታፊ ነበር። አሁን አስተካክላ ለርዳክ እንግዲህ የመንግስት ድርጅቶች አሉ። አዎ። መንግስት ድርጅቶች ኩባንያዎች አሉ። አዎ። ከዛ ውስጥ የቦርድ አባል ወይም ዳይሬክተር ለመሆን ማንም አልነበረ። ማንም አልነበረ። እኛ አሁን እዚች አመት ውስጥ ትግል አደረገን ወደ 12 ሰዎች አግብተናል። 12 ሰዎች። አዎ። ከዚህ በተረፈ ለልጆቻችን ለወታደሮች ወሬ ሲደርሰን ለልጆች ወታደርና ላሉት ብዙ እስር ቤት እየገቡና ጥሩ የሆኑ ሲጀምሩ ወታደርናው ጥሩኛ ጀመረው መጨረሻ ላይ ግና ወይም ወታደርናው ጨርስታን ወይም ደግሞ እስር ቤት ይገባሉ። ለዚህ ከወታደርናው ውስጥ ተገናኝታ ሚኒስትሯ ተነሱ ጋር ተገናኝታ የሆነ ትንሽ የውስጥ ኮሚቴ ተቋቁሞ ከመከላከያ ሚኒስትሩ ነው ከመከላከያ ሚኒስትሩ ጋር ውይይት ተደርጎ ከዛም በኋላ ኮሚቴ ተቋቁሞ ህዛ ብዙ ነገሮች ታይቶ ለነሱ ጥሩ ስራ እንዲፈጸም ተደርጓል። ይሄንም እየቆየነ ልጆቻችን ተጥሩ ውትድርና ቦታዎች እንዲሄዱና ከሳይበር ሞዲን ከነዚህ ተጥሩ ጥሮች ቦታ እንዲደርሱ አደርጋለች። በተለይ በዚህ ብቻ ሳይሆን ለኢትዮጵያ ለሚመጡት ከሌሎች ሀገሮች ለሚመጡት አዲስ ገበዎች ተርጓሚ ወይም የሚመራና መንገዱን ወይም ያገሪቱን ሁኔታ የሚያሳይ ነበር። ለኢትዮጵያኖች አልነበረም። ኦኬ። ይሄ በፊት ነበር፣ ድሮ በፊት ነበር፣ ቀድሞ ነበር። አሁን ቆሞ ነበር ነው መጥተው ቆሞ ነበር። ከዛም ይሄ ሲቆም ነገሩን መርመረን ውስጥ ብዙ ሰዎችቻችን 3 አመት ተጨረሱ በኋላ ከአዲስ ገበት ሆነው እዚህ ሀገር አዲስ በተገዙ በኋላ ወይም ተሌላው ሀገሮች ከሄዱ በኋላ ለከተማዎች ከመርካስ ከተማዎች ሲገቡ ምረዳቸው ለለ ስለሆነ ለነዚህ እንዳይሆን 28 ሰራተኛዎች አማርኛ የሚናገሩ ይሄ ለነሱ ተወስኖላቸዋንም ገብተውም እየሰሩ ነው። ከዚህ ላይ ደግሞ 5 አዲስ መርካስ ክሊታ በዛ ብለው ስለገቡ የኛ ወገኖቻችን አዲስ ተቋቁማ ነኝ። ይሄ ብቻ ሳይሆን የኛ ህብረተሰቦቻችን በመኪና በመንዳት ፍቃድ በአማርኛ ፈተና አልነበረም። ከ3 አመት የበለጠ ተዘግቶ ነበር። ተዘግቶ ስለነበር ለዚህ ትግል ተደርጎ ከሚሰደ ተክቡራ ጋር ተከራክረን ይሄ እንዲታደስና በአማርኛ የተፈተኑ መኪና እንዲነዱ ተደርጓ ነው። እዚህ በተረፈ ደግሞ እድል በድላችን ማለት ነው ወይም ደግሞ እሷ ከመንግስት ጋር አፍራሰለች የጠቅላላ የሚኒስትሮች ኮሚቴ ተቋቁሞ ከዛ ለህብረተሰባችን ብዙ ለኢትዮጵያን በአደረከ ካላሻ በሚባል ፕሮግራም ከዛ እሷ የእሷ አባላት ሆና የጠቅላላ ሚኒስትሩ ነው አባላቱ እሷ ምክትል ሆና ግን እሱ ይበልጡን አይመጣም ከዛ ስብሰባ ማለትም እሷ ናት የምትመራው እና ከዛ ብዙ ጥያቄ ለተለያዩ ቢሮዎች ተስራቸው ላይ ከ በተለያዩ ስራቸውን ጥሩ አድርገው እንዲሰሩ የፖሊስ አላፊዎች ላይ እየተጠሩ ብዙ ጥያቄ ተደርጎ መንገዱ ጥሩ እንዲደረግ ተደርጓል። እና ሚኒስትሯ በለችበት ቢሮ ብቻ አይደለም ህብረተሰባችንም ታገለግለው ብዙ ስራ ይሰራን። ይህንም አሁን ቀስ እያልን ለህብረተሰቡ እናወጣዋለን። አሁን በዚህን ጊዜ እንዲያውቁ የእውነት ስራዋል። ዛሬ እንደ መግቢያ ነው ብያለሁ። እንደ መግቢያ ስለሆነ በሚቀጥሉት ዝግጅቶቻችን አንተን በምናነጋግርበት ወቅት ያው በዝርዝር እንገባለን። እያንዳንዱን ርዕስ ለመነጋገር እንሞክራለን። የዘነጋነው ነገር ቢኖር የተማሪዎች ጉዳይ ምን አይነት ትኩረት አድርጋችሁ በተማሪዎች ሁኔታ ብዙ
ማለትም እሷ አስሟን ወይም ለማጥፋት ምፈልጓሉ። ግን አንደኛ ወደ ማላግ የሚባል ቦታ የተላለፈው የከፍተኛ ትምህርት ኮሚሽን ወደዛ የተላለፈ ከዛ ተገቡ ደከተወሰ ዛሬ ወደ 60% ብቻ ነው ከዛም በፊት ሲጠቀሙበት የነበረ። አሁን በምርመራ ተደርጎ ከ90% የበለጡ ልጆቻችን ከዛ ይጠቀማሉ። ለዛም ደግሞ ቀድሞ ከ28 በበታች የሆነ እድሜ ከ28 በታች ገንዘብ ለመውሰድ አይችልም ነበር፣ ያን ትምህርት ወይም አይገደፍም ነበር። እኛ ይሄ ከዛ ካለፈ ወደ ጠቅላላ ወደ ዘንድሮ ካለፈ ደክቶስ ተዛሬ ከ28 የበለጡ ሰዎችም እድሜያቸው ከ28 የበለጡ በነፃ ለመተማር ይችላሉ። ይህም አልነበረም እና ሌሎች ምሉትን መስማት አይፈልግም። እድሜያቸው እስከ 28 ዓመት የሆነ መማር ይችላሉ ነው። ቀድሞ ከ28 በበታች የሆነ ብቻ ነው የሚተማር የነበረ። አሁን ከዛም በላይ መማር ይችላሉ። ከዛም የፈለገ መተማር ይችላል። ኦኬ። ከ28 ዓመት በላይ በከፍተኛ ትምህርት ኮሚሽን ማለትም በዩኒቨርሲቲ በኮሌጅ ገብቶ መማር ይችላል። ልክ ነው። ይህም በሁለተኛ ዲግሪ ደግሞ ለሚተማሩት ለእነዚህም ገንዘብ እንዲቀበሉ ተደርጓ ነኝ። ለሁለተኛ ዲግሪ የሚማሩት መንግስት ይከፍልላቸዋል ማለት ነው? ይከፍላቸዋል ነኝ። እነሱ ለህብረተሰብ አገልጋሊ የሆኑ ወደ 10 ሰዓት እንደዛ በሳምንት እያደረጉ ገንዘቡን ግን ይቀበላሉና ለዚህም ደግሞ ዶክተራት ለሚያደርጉት ለነዚህም መህካር ለሚያደርጉ ለነሱም ገንዘብ እንዲወሰንላቸው ተደርጓ ነኝ። የሚያመለክቱት ግን ያው ከፍተኛ ትምህርት ኮሚሽን ነው። ከዛ ነው የመጨረሻ ጥያቄ አለኝ። የአዲስ ገቢዎችን ከኢትዮጵያ የሚመጡትን ጉዳይ እንዴት ነው ያለው ተጨባጭ ሁኔታ? የመቀጠሉ ሁኔታ ከዚህ ላይ ትንሽ ገለጽ አድርጌ ለህብረተሰባችን ለመናገር ፈልጋለሁ። አንደኛ እኛ በወሰነው ውሳኔና ባጀት እንዳልኩተይ ዘንድሮ ባለፈው 2000 መጥተዋን ባለፈው አመት፣ አሁንም ደግሞ በዚችን አመት ውስጥ 3000 ወገኖቻችን እንዲመጡ እየተካሄደ ነው። ተወሰነ ሳይሆን ይሄ እየተካሄደ ነው ማለት ነው። ከዚህ በተረፈ ግን በዚችን ውሳኔ ውስጥ ሁለት ነገሮች የተወሰኑአሉ። አንደኛ ከ3000 የበለጠ ቢሆኑ እንደገና ባጀት ብቻ ነው እንጂ የሚደረግ ውሳኔ አይደለም። መብት ያላቸው ከ3000 በላይ ማለትም ከ3000 የበለጠ ማለት ነው። 2000 እንደዚህ ያለው ተገኝተዋል። 2000 ህብረተሰቦቻችን አሁን በመርመራ ሚስራ ደፕኒን ባደረገው ሁኔታ ከ2000 የበለጡ ተገኝተዋል። ለነሱ ባጀት ብቻ ነው የሚደረግ፣ እንደገና አዲስ ውሳኔ አይደረግም። ይሄ ብቻ ሳይሆን ሁለተኛው ምንድን ነው የሚል ለምዝገባና ከስም ዝርዝር ለሌሉት ለነዛ ኮሚቴ ተቋቁሞ የመንግስት አባላት መንግስት አገሪቱ ማለትም የመንግስት እስከዛሬ አገሪቱ ኃላፊነት ወስዳ አልነበረችም። ስለዚህ ነው ችግር ያለ እና አገሪቱ ኃላፊነት ወስዳ ፕሮጀክተር ወይም የኮሚቴ አባላት ተቋቁሞ ኮሚቴ ያነ ኮሚቴ ከስም ምዝገባና ተዛ የሌሉትን ለነሱ ምዝገባ ተደርጎ ምርመራ ተደረገ በኋላ ለሚገባቸው እንዲመጡ ለማይገባቸው ደግሞ እንዲሰናበቷቸው ይህ ተወስኗ ነው። ዋናው ግን ለኛ ህብረተሰባችን አንዳንዴ ለምንድነው እሷ ማጥረድን ለሚሉታይ እሷ ማለትም በዚህ ምስራዳ አሊያ በክሪታ ቢሮ ውስጥ እኛ ባጀትና ውሳኔ እናደርግ እኛ ያነ ባጀትና ውሳኔ አድርገን ከመንግስት ጋር ተከራክራ ይሁን ለተተዘጋጀ በኋላ ከዚህ ሀገር አላፊነት ሚገባና ማይገባ ወይም ሚፈቅዱና ማይፈቅዱ የስም ዝርዝርና ምዝገባ ከምስራዳ ፕኒም ነው ያለ። ምስራዳ ፕኒም ትልቅ ችግር እንዳለ እናውቃለን። ለህብረተሰባችን መልስ አይሰጡም፣ አያገለግሉም። ለዚህም በዚህ እርዳታ ወይም እሷ ተመርጣ እንደገና ከዛ ቢሮ ልትገባ ይሆን ይችላል ለዚህ መፍትሄ እንድንሰጥ። በተበቀር ደግሞ የእሷ የፓርቲ አባላቷ ይህን ሚስራደ ወይም ከዛ ቢገባልን ለዚህም መፍትሄ እንዲሆን አስባለሁ እና ይሄ ነው መልሱ። እንግዲህ መጀመሪያ ነው ብያለሁ፣ መክፈቻ ነው። ለማንኛውም አመሰግናለሁ፣ እንጋብዛለን። ምክንያቱም እነዚህ የተነጋገርናቸውን አጀንዳዎች በሙሉ ክፍት እና ሰፊ በማድረግ እንዋያለን። ለጊዜው አመሰግናለሁ። በጣም አመሰግናለሁ ሻሃር ሞላ፣ በድጋሚ አመሰግናለሁ ስቱዲዮችን ድረስ መጥተህ ስላነጋገርከን። ተመልካቾቻችን እንመለሳለን። ክቡራትና ክቡራን ተመልካቾቻችን ዜና ትንተና ላይ ደርሰናል። ያው ጋቢ ወርቆ የፖለቲካ ዜናዎች ቃል አቀባያችን ዛሬ ኢየሩሳሌም ነው የሚገኘው ብያለሁ። ጤና ይስጥልኝ ጋቢ፣ በድጋሚ ጤና ይስጥልኝ ፋሲን። ጤና ይስጥልኝ አቶ ሽሎሞ። አሁን በዙም ነው የተቀበልንህ፣ እናመሰግናለን። በቅድሚያ አቶ ሽሎሞ ደግሞ በስልክ ነው። ሪሾን ለጽዮን ነው የት ነው ያለው አቶ ሽሎሞ? ሪሾን ለጽዮን ነው ያለው አቶ ፋሲል። ኦኬ፣ ሪሾን ለጽዮን ከተማ ያው ቴል አቪቭ አካባቢ ነው የሚገኘው። እስኪ አቶ ሽሎሞ ከአንተ ልጀምርና ያው መስከረም 15 ቀን እየተቃረበ ነው፣ ፓርቲዎች የስም ዝርዝር ማቅረብ አለባቸው። ይህ ሁኔታ በተለይ ምርጫ ያካሄዱትን ፓርቲዎች
አንዳንድ እርምጃዎችን እንዲወስዱ እየገፋፋቸው ነው። ስለዚህም እስካሁን ድረስ ስም ዝርዝሮች ሙሉ ለሙሉ አልቀረቡም። በአጠቃላይ ሁኔታ የፓርቲዎች ዝግጅት ምንድን ነው ይመስልህ? እንደመሰለ ከሆነ ብዙዎቹ ፓርቲዎች አምባገነን ፓርቲዎች ገና ያው ራሳቸው አንድ ቀን ቁጭ ብለው በአራት ሰዓት ውስጥ በሶስት ሰዓት ቁጭ ብለው መዝገቡን አፕሮቭ ያደርጋሉ። የሚሞላ ፎርም አለ፣ ያንን ሞልቶ ማቅረብ ነው። የዴሞክራሲ ፓርቲ የሚባሉት ግን እነሱ ቅድመ ምርጫ አድርገዋል። የተመረጡት ተመርጠዋል፣ የወደቁትም ወድቀዋል። የወደቁት ማስተካከያ ይደረግልን እያሉ ብዙ እንቅስቃሴ ያደርጋሉ። ግን እነዚህ የፓርቲዎች ሳይሆን በተለይ በግራ ክንፍና በቀኝ ክንፍ ያሉት ትንሽ ፓርቲዎች አንድ ላይ ተጣምረው እንዲሄዱ ጥረት እየተደረገ ነው ያለው። በተለይ የሰራተኛው ፓርቲና መሬት ከአንድ ላይ እንዲሄዱ የአየር ላፒድ ግፊት ያደርጋሉ። አቶ ሽሎሞ የአረብ ፓርቲዎች ደግሞ አረብ የተባበሩት ስላላቸው እነሱ ደግሞ ትንሽ ችግር አለ እዛ። በአጠቃላይ ግን በምርጫው በሚቀርበ ቀድ ሰነዱ በሚቀርብበት ቀን ሁሉም ፓርቲ የአረቦች ፓርቲም ከአንድ ላይ ይሆናሉ። ሁለት የአረብ ፓርቲ ይኖራል ብዬ ገምታለሁ። አባስ እና እነ አህመድ ቲቢ እና አይማን ኡዳ የሚመሩት በምፍለገት አቦዳ እና መሬት ከአንድ ላይ ይሄዳሉ እኔ ብዬ አላምንም፣ ካለመግባባት የተነሳ። ስለዚህ አሁን የምናየው የሚቀረው እንዴት ነው። በተለይ በትልቁ ፓርቲ በሊኩድ ላይ ብዙም ያለቅሱ ሰዎች አሉ እና እንባቸውን እንዴት አድርገን የምናብስላቸው ወይስ ቢንያሚን ናታብሰው ያስተካክላሉ የሚለው እሱን ቆይተን ማየት አለብን። ኦኬ፣ ጋቢ ወደ አንተ እየተመለስኩ ነው። በተለይ ሲ ዛሬ ደግሞ ሲ በአረብ ፓርቲዎች ላይ ትኩረት እናደርግ። አሁን እንግዲህ አስቀድመን ከአንተ ጋር ጋቢ ስነጋገር በአረቦች ከተሞችና መንደሮች ምን ያህል የጸጥታ ችግር እንዳለ ተነጋግረናል። የአረብ ፓርቲዎች ብዙም አይወራ እንጂ ይወራል፣ ግን በይሁዳውያን ዘንድ ብዙም አይወራ እንጂ እርስ በርሳቸው እየተከፋፈሉ ነው። ከዛም በተረፈ በምርጫው ብዛት ባለ ሁኔታ ላይሳተፉ ይችላሉ፣ የሚሳተፉት ቁጥርም ከመቶ አርባ እጅ በታች ይሆናል የሚል አመለካከት አለ። አዎ በትክክል ፋሲል፣ ብዙ ባይሆን የተስፋ መቁረጥ ሁኔታ ይታይባቸዋል ማለት ነው። የአረብ ማህበረሰብ በእስራኤል ሀገር የሚገኙት የእስራኤል ዜጎች እነሱ አሁንም እንደሚያዩት ከሆነ ከዚህ በፊት እየመረጡ ወደ ክነሴት ያስገቧቸው ወኪሎቻቸው እስካሁን ስራውን እየሰሩ አይደለም። ግድያ በየጊዜው አለ፣ ስርዓት አልበኝነት ሰፍኖ ነው የሚገኘው። ይህንን ለመቆጣጠር የሚሰሩት ስራ የለም። ሁልጊዜም እነሱም መንግስትን ነው ጥፋተኛ የሚያደርጉት እንጂ እነሱ የክነሴት አባል ሁነው ህግን የመደንገግና ሌሎችንም ስራዎች ለመስራት የሚያስችላቸውን ስራ እየሰሩ አይደለም። ስለዚህ ወደ ምርጫውም አሁን የሚወጡት ግብዞች ሊሆኑ ይችላሉ፣ ምርጫውን ወጥተው የሚመርጡት ማለት ነው። እስከዛሬ ድረስ እንደምናየው ከሆነ እስከ ከመቶው 50% እንደዚህ አካባቢ 45 እንደዚህ አካባቢ ነው እንግዲህ የሚመርጡት። አሁን በዘንድሮ ምናልባት ከዚያም በታች ሊሆን ይችላል የሚል ግምትም አለ። ምክንያቱም የአረብ ፓርቲዎች እስካሁን ድረስ የሚሰጡት ወይም ደግሞ ለህብረተሰባቸው የሚሰጡት አገልግሎት በጣም በጣም አነስተኛ ነው። ሁልጊዜም የሚያወሩት ስለ ፍልስጤምና ስለ እስራኤል ውዝግብ ነው አብዛኛውን የሚሸፍኑት ማለት ነው። እና በአሁኑም ደግሞ ሌላ ለውጥ ይመጣል ብለውም ብዙም ስለማያስቡ ያው ይህንን ምርጫውን በትክክል ወጥተው ማለትም በአብዛኛው ወጥተው ላይመርጡ ይችላሉ። ምናልባት ሌሎቹ ተስፋ ያላቸው አለ አሁን እንደገና እንዲያውም የድሮ ጠቅላይ ሚኒስትር ቢንያሚን ናታንያሁ እንዳይመለስ ሲሉና ስጋት ስላደረባቸው አሁን ወጥተው ይመርጣሉ የሚል ግምት ተስፋ አለ። ይህም ሊሆን ይችላል። ግን እንደሚታየው ከሆነና በየጊዜውም ግድያው እንደቀጠለ ማየቱን ወይም ሂደቱን እያየነ ይወጣሉ የሚለው ጉዳይ ትንሽ ችግር ነው የሚሆነው። በአጠቃላይ የአረብ ፓርቲዎች አሁንም እነሱ ሙሉ በሙሉ ስምምነት ላይ ደርሰው ወደ ምርጫው እየተቀላቀሉ አይደለም፣ አሁን እንደምናያቸው ከሆነ ማለት ነው። ከእነሱም ችግር አለ። በተለይ ማንሱር አባስ ራን ፓርቲን ይዞ ለብቻው ሆኗል። ሌሎችም ደግሞ የተለያዩ ችግር አለባቸው። ይስማማሉ፣ የምናየው ጉዳይ ነው። አቶ ሽሎሞ አንተ ሁልጊዜ እንደምለው
በአረብ መንደሮች እና ከተማዎች አልፎ አልፎ ተዘዋወራለህ። በፊትም አብረሃቸው ብዙ የክኔሴት አባላት ነበሩ፣ ግንኙነትም ነበረህ። ያለውን ተጨባጭ ሁኔታ ስትመለከተው ጋቢ እንደሚለው ሰልችቷል ማለት ነው ህዝቡ? ወደ ምርጫ የማይወጣበት ምክንያት ህዝቡ ሰለቸው ማለት ነው? ቆይ ላስጨርሰኝ ልጠይቅ እና ላይመልስልኝ። ሁለተኛ ይሄ ብሔራዊ የፖለቲካ ጉዳይ ማለትም የፍልስጤማውያን መብት ይሁዳና ሰማርያ ምናምን ሰልችቶታል ማለት ነው? የራሱን ችግር ነው መፍታት የሚፈልገው? በዚህ ምክንያት ነው ለምርጫ የማይወጣው? ይኸውልህ፣ በመጀመሪያ ደረጃ አቶ ጋቢ በአንድ አፍ ሁለት ምላስ ሆኖብኛል። እንዴት ባለንገረን? ይኸውልህ፣ ባለፈው ለመጀመሪያ ጊዜ የአረብ ፓርቲ የራም ፓርቲ የኮሊሽን አባል ሆኖ ገንዘብ ብዙ ገንዘብ ተቀበለ እና በዚህ የጸጥታ ጉዳይ በተመለከተ የኑሯቸውን ጉዳይ መለከተ መንግስት ባጀት መደበላቸው ብሎ ምንድነው ሲሉት የነበረ ለሙስሊም ሃይማኖት ማስፋፊያ ገንዘቡ የእስራኤል ገንዘብ ሄደ እየተባለ ትናገር። ቆይ ለትንዋ ኢስላሚት ገንዘብ ሄደ እየተባለ ብዙ ትችት ሲተች ቆይቷል። ነገሩን ግን ስንመለከተው በተለይ በአረቦች ላይ ያለው የጸጥታ ጉዳይ በአንድ አመት የተፈጠረ ችግር አይደለም። 20 አመት 25 አመት የቆየና ከዛ በፊት ሲገዙ የነበሩት ጠቅላይ ሚኒስትሮች ከነ አሪኤል ሻሮን በፊት ጀምሮ ጋቢን እንዳይከፋው ናታንያሁን ብቻ ወነጀለ እና አሪኤል ሻሮን ጀምሮ በነ ኦልመርት ጊዜ ከዛ በኋላ ግን የሆነው እንዴት ነው? በዚህ 12 አመት ግን በቢንያሚን ናታንያሁ አገዛዝ የበለጠ ጎልቶ ታየ እና አሁን የመንግስት አረቦችም ለመጀመሪያ ጊዜ የኮሊሽን አባል ሁነን መፍትሄ መፈለግ አለብን ሲሉ ለመጀመሪያ ጊዜ ነው እና በጣም የሚያስደንቅና ጥሩ ነገር። ምክንያቱም 70 አመት የአረብ ፓርቲዎች ራሳቸውን ፓርቲ እያያዙ የክነሴት አባል ይሆናሉ። ግን የክነሴትን እና የህገ መንግስቱን የሚያውቅ ሰው አንተ ኦፖዚሽን ከሆንክ ምንም አይነት ተጽዕኖ አትፈጥርም። አንተ ተጽዕኖ አትፈጥርም፣ ትናገራለህ፣ በውጭ ሆነህ ትለፈልፋለህ እንጂ ህግ የማስደንገግ ችሎታ ሁልጊዜ ተማጥኖ ነው። እና አሁን ሊሆነው የቻለው ማንሱር አባስ ጉዳዩን ከተመለከተ በኋላ አንተ ፋሲል ከመግቢያ እንደተናገርከው የፍልስጤሞች ብቻ ችግር ሁልጊዜ መናገር የለብንም፣ የራሳችን ችግር አለ፣ የኑሮች ችግር አለ፣ የቤቶች ችግር አለ፣ የህግ ውጭ ቤት ተገነባችሁ እየተባላችሁ ቤቶች መፍረስ አለ፣ ይህ እነዚህ ወንጀለኞች አሉ፣ ሰው የሚገሉ ብዙ ችግር አለብና እኔ የፍልስጤም ጉዳይ አያገባኝም፣ መጀመሪያ የራስን ችግር ልፍታ በሚልበት ጊዜ አረቦች ያው አንድ ፓርቲ ሆኖ የነበሩት ከሁለት ተከፋፈሉ። አሁን እኛ ቆይተን የምናየው ነገር ይሆናል። በየስድስት ወሩ በየአንድ አመቱ ምርጫ እየሄድን ለአንድ ሰው ተብሎ የእሱ ወንጀል ነፃ እንዲሆን ተብሎ አረቦች ብቻ ሳይሆን ሁሉ ህዝብ ሰልችቶታል። ግን ምናልባት አሁን እኔ እንደምገምተው ከሆነ ማንሱር አባስ ያሳየው ሂደትና የጀመረው ሂደት የአብሮነትን ሂደት ስላሳየና መንግስቱ አሁን ያለው መንግስት እስከ መጨረሻ ሁዶ ቢሆን ውጤት ያሳያን ብለው ስለሚገምቱ እኔ እንዲያውም በጣም ብዙ አረቦች ወጥተው ምርጫ ያደርጋሉ ነው። በነገራችን ላይ አንድ ጊዜ ምርጫ በተው በሚመርጡበት ጊዜ ጠቅላይ ሚኒስትር ቢንያሚን ናታንያሁ ምን አሉ? እንደ ውሃ እየጎረፉ አረቦች አገራችን ወረርፏት፣ እባካችሁ ሂዱና አቁማቸው፣ ይሁዲዎች ውጡ፣ ምረጡ ምረጡ አላቸው። ማለት እንደ ጎርፍ ጎረፉ ሄዱ አረቦች ብሎ እሱ ተናግሮ መጨረሻ ላይ ቅርታ ጠየቀ። አሁን እኛ ደግሞ እነዚህ አረቦች አሁን 90% ቢወጡ እና አቶ ጋቢና የቢንያሚን ናታንያሁ ደጋፊዎች እንደ ጎርፍ አረቦች መጥተው መርጠው ስልጣናችን ወሰዱት፣ የእስራኤል በቃ እንደ ጠፋች የግያ ክንፎች አጠፏት ብሎ መናገራቸው አይቀርም። ኦኬ፣ እኔ እንደምገምተው ከሆነ አረቦች አሁን የአረብ ፓርቲዎች መጨረሻ ላይ በሁለት ተከፋፍሎ ይሄዳሉ። ቁጥሩ ምን ያህል መራጭ መቶ ይሳተፋል የሚለው እኔ እንደ ዜጋ 100% መቶ ቢሳተፉ ደስ ይለኛል። እርግጠኛ ነህ ግን እነ አቶ ጋቢና ሌሎች እነሱ በጣም በተው ሲሳተፉ ጠቅላይ ሚኒስትር ናታንያሁ የማይሆኑ ብለውን ማረጋገጫ ስለሆነ ያው እንባቸውን እያበሱ ወደ ቤታቸው ይሄዳሉ። ጋቢ፣ እዚህ ላይ አንደኛ አቶ ሽሎቆ መልስ ልሰጠዋለህ፣ ስጠው መልስ መብት አለህ። ግን ከዛ በፊት መጠየቅ ፈልገው ለሁለት ሳይሆን ለሶስትም ይከፋፈላሉ እየተባለ ነው። ይሄ ነገር ይታያል? ይኸውልህ በመጀመሪያ ደረጃ አቶ ሽሎሞ ከተናገረው ላይ መስተካከል ያለበት አለ። እኛ ለአረቦች እንደ ዜጋ ባጀት አይመደብላቸው ያለ ማንም የለም።
እንዲሁም የሊኩድ ፓርቲ ጠቅላይ የድሮ ጠቅላይ ሚኒስትር ቢንያም ናታንያሁ 15 ቢሊዮን ሸቄል እንዲመደብና አካባቢያቸው ከተማቸው ሰፈራቸው በደንብ ሆኖ እንዲሰራና ሁሉም ነገር የሚገባው በሙሉ ለእስራኤል ዜጋ የሚገባው ለእነሱም እንዲደርስ ያደረገ የድሮ ጠቅላይ ሚኒስትር ቢንያሚን ናታንያሁ ነው። አሁን አቶ ሽሎሞ መደባበስ ወይም ደግሞ መደባበቅ የሚፈልገው ምንድን ነው? የግራ ክንፍ ማለት ነው። ለማንሱር አባስ 53 ቢሊዮን ሸቄል የተሰጠው መንግስት አቋቁሞ ለአንድ ፓርቲ ነው እንጂ ለአረብ ሰፈሮችና ለአረብ ማህበረሰብ የተሰጠ አይደለም። ይህ ደግሞ ምንድን ነው? እሱነን ከመንግስት እንዲቆይና መንግስታቸውን ያንን የተንኮታኮተ መንግስት ማነው ዶክተር መልካሙ ያዕቆብ የድር ማህበር ያለውንን ያንን መንግስት እንዲያቆይላቸው ብለው የሰጡትኝ ይሄ ሙስና ነው ብዬ ነው የምጠራው። ያ ነው ትልቁ ችግር እንጂ ለአረቦች እንደ ዜጋ ምንም አይሰጣቸው ያለ ሰው የለም። እኔ አረቦች ሁሉንም ነገር በእስራኤል ሀገር የሚሰጠውንን የሚደርሰውን እንዲያገኙ እንፈልጋለን። እነሱ እንዲገዳደሉ አንፈልግም። ይህን ነው እኛ የምንፈልገው። በሌላው ደግሞ ሶስት ይከፈላሉ ያልኩን ጥያቄ መልስና ሽሎሞ የመጨረሻ አስተያየት እንዲሰጥ እና ሌላው ደግሞ አረቦች ወጥተው የሚመርጡ ከሆነ ዜጎች ናቸው፣ የፈለጉትን ያህል ወጥተው መምረጥ ይችላሉ። ማንም የሚቃወማቸው ሰው የለም። መብቱ የነሱ ነው፣ ወጥተው መምረጥ ይችላሉ። እዚህ ላይ ባለፈው ቤኒ ጋንት አረቦች በሙሉ እንደ ጎርፍ አቶ ሽሎሞ የተናገረውን እንደ ጎርፍ ወጣችሁ መምረጥ አለባችሁ ሲሉ እና አቶ ሽሎሞ ሁሉም አጨበጨቡ። ጎበዝ፣ እንደዚያ ነው ማለት ያለባት። እዚህ በፊት ግን ቢንያሚን ናታንያሁ ሲናገር ግን አረ እንዴት አረቦችን ንቀት ነው፣ አረቦችን ጥላቻ ነው። ያን ሁሉ ለምንድን ነው በአንድ አፍ ሁለት ምላስ፣ በአንድ ምላስ ሁለት አፍ ምንሆንበት ምክንያት ከሆነ አረቦች አሁንም ዜጎች ናቸው። ወጥተው መምረጥ ከፈለጉ እኛ ሁሉም ዜጋ ወጥቶ እንዲመርጥ ነው ምንፈልግ። የኔ መብት እንዳለኝ የእነሱ መብት አላቸው። የአቶ ሽሎሞ መብት እንዳለው የእነሱ መብት አላቸው። ስለዚህ የመምረጥ መብታቸው የተጠበቀ ነው። ወጥተው መምረጥ ይችላሉ ከአሁኑ ጀምሮ ማለት ነው። ኦኬ፣ ማጠቃለያ አቶ ሽሎሞ እንግዲህ እሱ ዲሞክራት ነኝ ነው ያለው እኮ አቶ ጋቢ። መብታቸው ነው፣ ዜጎች ናቸው፣ መምረጥ ይችላሉ። ለምን እንደዚህ ትላለ? እኛ እንደዚህ አይነት ሀሳብ የለንም ነው እኮ ያው ለስምቶውና ከባፍ ምን ነገር ከውስጥ የሚታሰበው ነገር ያው ሳይኮሎጂስት ስላለው ምን ማረገው ነገር የለኝም። ግን በአጠቃላይ የአረብ ፓርቲዎች ዜጎች ናቸው፣ መሳተፍ አለባቸው፣ ይሳተፋሉ። የእስራኤል ሀገር ህዝብ ማየት ያለበት ለአረቦች ጥሩ ከሆነ ለእኛም ጥሩ ይሆናል። ጎረቤቶቻችን ናቸው፣ አብረን የምንኖረው ነው። ስለዚህ ሁልጊዜ አረቦች ለምን ገንዘብ ተሰጡ ለምን? እኔ እኮ የዜግነት ግዴታ እኮ ነው። ለምሳሌ የፖለቲካ ፓርቲንና አረቦችን እንደ ማህበረሰብ ለይቶ ማየት ያስፈልጋል። የመጨረሻ በአጭሩ በአስር ሰከንድ ያ ማለት እኮ ሀሪዲዎችንና የሀሪዲ ፖለቲከኞችን ለያይተን እንይ እኮ አይልም አቶ ጋቢ። አረቦች ሲሆን እንደዚያ ይባላል። ስለዚህ ምንድን ነው ነገሩ? አንተ ህዝቡ መርጦ የሰደደውን መሪ ማክበር ይኖርብሃል። ህዝቡ መርጦ የሰደደውን መሪ ከእሱ ጋር መስራት ግዴታ ነው። ስለዚህ ከፋፍሎ ግዛውማ ምንጊዜም ቢሆን አረቦች ይሁዲዎችን እንዲያገለግሏቸው ያለው ፍላጎት 70 ዓመት አልሰራም፣ አሁን ሊሰራም አይችልም። ስለዚህ እኛ አሁን እንደምንለው ማለት ነው ሁልጊዜ ሊኩድ የመረጣቸውን መሪዎች መንግስት ህዝቡ መቀበል አለበት እንላለን። አሁን እኮ ስለዚህ ተለያይቶ ሊለያይ አይችልም ማለት ነው። አቶ ሽሎሞ ጋቢ ፖለቲካ ዜና ውስጥ ካለቀባችን አቶ ሽሎሞ የዜና ተንታኛችን በጣም አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን ማስታወቂያ ለማጠቃለያ እንመለሳለን። ክቡራትና ክቡራን ተመልካቾቻችን ከማስታወቂያ ተመልሰናል። እንግዲህ ወደ ማጠቃለሉ እየተቃረብን ነው። የመጀመሪያ የአየር ጸባይ ሁኔታ ሀይፋ 24 ዲግሪ ሴንቲግሬድ፣ ቴላቪቭ 25፣ ኢየሩሳሌም 19፣ ቤርሼባ 22፣ ኤላት 28 ዲግሪ ሴንቲግሬድ ይሆናል። ነገ ደግሞ ሀይፋ 29፣ ቴላቪቭ 30፣ ኢየሩሳሌም 29፣ ቤርሼባ 33፣ ኤላት 40 ዲግሪ ሴንቲግሬድ። እንግዲህ የተወሰኑ ደቂቃዎች ናቸው ያሉን። አቶ ሽሎሞ ያው መስመር ላይ ከኢየሩሳሌም ለጽዮን እየጠበቀኝ ነው። አቶ ሽሎሞ ማጠቃለያ ላይ ነን እንግዲህ ወደ ኢትዮጵያ ይዤህ ልጓዝ ነው። በኢትዮጵያ የሚካሄደው ጦርነት በሰሜኑ ክፍል እንደቀጠለ ነው።
የኢትዮጵያ መከላከያ ኃይል ያው በአጠቃላይ ሁኔታ ጥምሩ ጦር የሚባለው የተለያዩ ድሎችን እየተቀዳጀ ነው የሚል መግለጫ ከመንግስት አይደለም፣ ያው ከተለያዩ ዜና ምንጮች እየደረሱ ነው። በአንጻሩ ህወሓት ቃል አቀባዮች ደግሞ ከፍተኛ ድብደባ እየተፈጸመብን ነው እያሉ ነው። እስቲ አስተያየትህን። ያው በመጀመሪያ ደረጃ ህወሓቶች የሚያደርጉት እንዴት ነው? ራሳቸው ተንኩሰው ራሳቸው ሊደበድቡ፣ ሊዘርፉ፣ ሊገሉ፣ ሊወሩ ሲመጡ ችግር የለም። ግን ያ ወራሪ ሲደበደብ ተደበደብን ማለት ማልቀስ፣ ይሄ ባህሪያቸው ነው ያለ ነው ሁልጊዜም የነበረ። አቶ ጌታቸው ረዳ በከፍተኛ ሁኔታ ነው በከፍተኛ ቦታ። እንደዛ ከሆነ እኮ ከመጀመሪያው ጦርነት አለመክፈት ነዋ። ጦርነት በሚከፈትበት ጊዜ ዝም ብሎ ተቀምጦ የሚደበደብና የሚመታና የሚዘረፍ ሰው የለም። አገር ነውና የአገር ሉዓላዊነት ነውና። አሁን ያለው ሁኔታ እንደምንገምተው ከሆነ እንደምናየው ከሆነ እንደምንሰማው ከሆነ የኢትዮጵያ መከላከያና ፋኖ እንዲሁም የአማራ ልዩ ኃይል በተለያዩ አቅጣጫዎች ከፍተኛ ተጋድሎ እያደረጉና በማሸነፍ ላይ ይገኛሉ። እንደሚታወቀው መታወስ ያለበት በእውነት በተለይ በአማራ ላይ እየተደረገ የነበረው ጭፍጨፋ በተለያዩ ቦታዎች በፋኖንም እንኳ በጥሩ ሁኔታ አይታይም ነበርና ከዚያ በፊት ጦርነቱ ከመከፈቱ በፊት። በአጠቃላይ ልዩነቱ ግን ምን መሰለ፣ ፋኖ ለምሳሌ ከኢትዮጵያ መንግስት ጋር አንዳንድ የመወዛገብ ነገር ቢኖርም ጦርነቱ ግን በሚመጣበት ጊዜ ያንን ትተው አሁን መከታ ነው ዘዋል ማለት ነው። ስለዚህ እኔ እንደመሰለኝ ነው ለምሳሌ እነሱ ቆይ መንግስት የዓለም ማህበረሰብ በሚያደርገው ጫና ሰላም አድርጉ ብሎ የኢትዮጵያ መንግስት ህዝቡ እንኳን እየተጎዳ ለሰላም ብሎ እጁን ዘርግቶ ነበር። ህወሓቶች ግን ውስጥ ለውስጥ በአውሮፕላን መኪና ጦር መሳሪያ እየጫኑ ከግብጽ ወደ ሱዳን፣ ከሱዳን ወደ ሽሬ እያመጡ ለጦርነት ተዘጋጁ። አሁን መጨረሻ ላይ የሆነው ምንድን ነው? በህዝብ ማዕበል የሚባለውን እያመጡ ወጣቶቻቸውን፣ ሴቶችን፣ ወንዱን፣ አሩጋንን፣ ትግሬዎችን ከሳት እየቀቀሉ በእውነት የሰው ልጅ እንደ ቅጠል የሚረግፍበት ጊዜ ነው ሆኖ ያለው እና ይሄ ማለት አሁን የትግራይ ህዝብ ከጨለማ ጊዜ ተላቀቀ ማለት አይደለም፣ ደግሞ ምንም ተስፋ የሌለው ነገር ነው። ስለዚህ በጦርነት የሚያሸንፍ የለም፣ በጦርነት ሰው ይሞታን ያልቃን። ስለዚህ አሁንም ቢሆን መጨረሻ ላይ መሆን ያለበት የፖለቲካ መፍትሄ እንጂ የጦር መሳሪያ መፍትሄ አይደለም። እንደ ምን አይነት የፖለቲካ መፍትሄ ነው የሚኖረው? አቶ ሽሎሙ እንዳንተ አመለካከት እንደኔ አመለካከት ከሆነ በኢትዮጵያ ህዝብ ላይ በተለይ በአማራ በአፋር በተደረገው ሰቆቃ በ27 ዓመት ባደረጉት የፖለቲካ አካሄዳቸው አዝማሚያቸው ህወሓት የሚባለውን ድርጅት እንደ ህወሓት የኢትዮጵያ ህዝብ ተቀብሎት ይኖራል ብዬ አላምንም። እንደገና ሪፍሬሽ ተደርጎ አዲስ መሪ አዲስ ፓርቲ ትግራይ ውስጥ ዴሞክራሲ በሆነ መንገድ መመረጥ አለበት። ከዛ በኋላ የመሬት ጥያቄዎችም ካሉ የአብሮነት ጥያቄዎችም ካሉ ትግራይ ምን ገነጠል ካለች በህጉ መንገድ እነዚህ ጥያቄዎች ቢሆኑት የሚችሉት በእውነት እንደገና በአዲስ በተፈጠረ የፖለቲካ ትውልድ እንጂ በላሸቀ ትውልድና የሰው ልጅ በሚሊዮን የሚቆጠሩ እሳት ሞገዳ አግብቶ ከፈጠረ እና ካገባ ፓርቲ ማጋር ሊሆን አይችልም። አቶ ሽሎሞ በጣም አመሰግናለሁ። አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን እንግዲህ ወደ ማጠቃለሉ እየተቃረብን ነው። እስቲ ከማጠቃለላችን በፊት ያው በኢትዮጵያ እንቁጣጣሽ ወይም የዘመን መለወጫ በዓል እየተቃረበ ነው። ይህን በማስመልከትም አስቀድሜ እንደገለጽኩት በእስራኤል የኢትዮጵያ ኤምባሲ የፊታችን አርብ ልዩ ዝግጅት አለው። በዛሬው ዕለት የሰራተኞችና የክህሎት ሚኒስትር ጽህፈት ቤት ውስጥ ከሚኒስትሯ ከወይዘሮ ሙፈሪያት ጋር ወጣት ሴቶች አበባ ይሆሽ እያሉ በዓሉን በቅድሚያ ለመቀበል ሞክረው ነበር። ፋና ካስተላለፉ ባጭሩ ነው። ስለ ቅንብሩ ባልደረቦችን አመሰግናለሁ። ክቡራትና ክቡራን ተመልካቾች እንግዲህ እያጠቃለል ነው። አብራችሁን ስለቆያችሁ ስለተከታተላችሁ ምስጋናችን በፍጹም ወደር የለውም። እንግዲህ የዕለቱ ዋና ዜና ያው ግልጽ ነው። የ2022 ዓ.ም ብሔራዊ ምርጫ ቅስቀሳ ቀጥሏል። ፓርቲዎች የተወዳዳሪዎቻቸውን ስም ዝርዝር እስከ መስከረም 15 ቀን ለማቅረብ በመሯሯጥ ላይ ናቸው። ሌላ ዋና ዜና በአረቦች ከተሞችና መንደሮች የሚፈጸሙት ግድያዎች አሳሳቢ ሆነዋል። አብራችሁን ስለተከታተላችሁና ስለቆያችሁ ከኛ ጋር ምስጋናችን ከፍ ያለ ነው። ነገ በቀትር በኋላ ወቅታዊ ዜና ክፍለ ጊዜ እንገናኛለን። መልካም ሌሊት።